በአዲሷ ፒያሳ አነጋጋሪ የሆነ መረጃ አግኝተናል ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስተር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ ያለምንም የዶላር ንክኪ በኢትዮጵያ ብር ብቻ በ10 ቀድመ ክፍያ ቅንጡ የሆኑ አፓርትመንቶች በዘመናዊ የሆነ ግንባታ ቴክኖሎጂ እየገነባ እንገኛለን ምቹና ቀላል በሆነ አከፋፈል ስርዓት ይህ ቀረሽ የማይባል ዘመናዊ መንደር ውስጥ ከስቱዲዮ እስከ ባለሶስት መኝታ ድረስ አማራጭ ማግኘት ይችላሉ በ30 ወራት የማስረከቢያ ጊዜ ድርጅታችን ቴምር ስቴት አቅርበዋል ስለ ንግዶም አያስቡ የንግድ መናሪያ በሆነችው ፒያሳ ላይ አድዋ 00 ፊል ለፊት ዩፕላስ 5 የንግድ ሱቅ ወይም ሞል እየገነባን እንገኛለን ከአስር ካሬ እስከ ሰላሳ ካሬ አማራጮች ያላቸው ሱቆች እርስን እየጠበቁ ነው ለተጨማሪ መረጃና ለሳይት ጉብኝት ከታች ባለው ስልክ ፈጥነው ይደውሉ ቴምር ርልስቴት። የታመቀው ፈንድቷል እስራኤል ላይ እየደረስ ያለው ዱላም ተጠናክሮ መቀጠሉን ተከትሎ ቱርክ አስደንጋጭ የተባለ ውሳኔ ወስናለች። በተደጋጋሚ የእስራኤሉን ጠቅላይ ሚኒስትር አሸባሪ ሲሉ የሚጠሩት የቱርኩ ፕሬዝዳንት ረሴብ ጣይብ ኤርዶሃን ማንም ያልጠበቀውና ያልገመተውን ውሳኔ ማስተላለፋቸውን ተከትሎ ቴላቪቭ ላይ ውጥረት ነግሷል የመረጃ ሰዓታችን በስፋትና በዝርዝር ከሚቃኛቸው ጉዳዮች መካከል ይህም ይጠቀሳል በሌላ በኩል ደግሞ በመካከለኛው ምስራቅ ባለፈ በአውሮፓ የተጠናከረውና ከጊዜ ወደ ጊዜ ስጋትን እየደቀነ የሚገኘው የሩሲያና ዩክሬን ጦርነት ተቀጣጥሮና ተባብሶ በሚገኝበት በዚህ ወቅት ላይ ሩሲያ በዩክሬን የኃይል ማመንጫ ጣቢያዎችን መደብደቧን ተከትሎ ሩሲያና ዩክሬን የገቡበት ውጥረት ከቀደመው ጊዜ በላቀ መልኩ እንዲባባስና ዩክሬንም ከፍተኛ ፍራት ውስጥ እንድትወርቅ አድርጓታል ይህም በእንዲህ እንዳለ ደግሞ ነጩ ቤተመንግስትን ለቀው ለመውጣት ጥቂት ቀናት ብቻ የቀራቸው የአሜሪካ ተሰናባቹ ፕሬዚዳንት ባይደን ያልተጠበቀ ውሳኔ ወስኗል ታዲያ ይህ ውሳኔ ሩሲያን የቆሰለ ነብር ያድርጋታል ተብሏል ለውሳኔው ሩሲያ ውላ ሳታደር አስረንጋጭ ምላሽ ሰጥታለች የመረጃ ታታችን ይህንም በዝርዝርና በስፋት ይቃኛል ይህ አዲስ ዴሊ ኒውስ ቻናል ነው ለቻናሉ አዲስ ከሆኑ ቻናሉን ሰብስክራብ ያድርጉ የዘወትር አክብሮት ግብዣና ጥያቄያችን ነው ቪዲዮ ላይክ እንዲያደርጉም እንዲያደርጉን በአክብሮት እንጋብዛለን ሀሳብ አስቴት ካሉት በሀሳብ መስጫ ሳጠናችን ላይ እንዲያሰፍሩልን በአክብሮት እንጠይቃለን የዛሬ ህዳር 10 ቀን 2017 ዓ.ም ተምረት ዋና ዋና ጉዳዮችን በመንገድና በመግለጽ የጀመረው የመረጃ እሳታችን ዝርዝሩን ወደሚቃኝበት ተከታይ ክፍለ ጊዜ እንሻገራለን እስከ ፍጻሜ አብሮነታችሁን ከኛ ጋር እንድታደርጉም በአክብሮት እንጋብዛለን መልካም ቆይታ አብራችሁን ዘለቁ የዓለምን ሁለንተና መልክና ገጽ ይቀይራል ተብሎ የሚታመንበት የአሜሪካ ፕሬዚዳንታዊ ምርጫ ከተደረገ ሁለት ያክል ሳምንታት ቢቀሩም ውዝግቦች አሁንም መቀጠላቸው እንደማይቀር አመለካሽ ክስተቶችን ከግራም ከቀኝም እያየንና እየተመለከትን እንገኛለን በተለየ መልኩ ደግሞ በወርሃ አጥር ላይ ወደ ነጩ ቤተ ተመራጩ አዲሱ ፕሬዚዳንት ዶናልድ ትራምፕ ከመግባታቸው አስቀድሞ ባይደን በዚህ ሰዓት የሚወስኗቸው ውሳኔዎች የበርካቶችን ቃልብና ትኩረት መያዛቸው አልቀረም ነገሮች በዚህ መልኩ በቀጠሉበት ወቅት ላይ ታዲያ ባይደን በሩሲያ ጥቃት እንዲፈጸም ፍቃድ ሲሰጡ መመልከታቸውን በተመለከተ በርካቶች ጉዳዩ ከዚህም በላይ ሊካረር ይችላል ሲሉ ስጋታቸውን እየገለጹና እያስጠነቀቁ ይገኛሉ ይህ የባይደን አዲሱ ውሳኔ መሰጠትን ተከትሎ ፕሬዚዳንት ጆ ባይደን ዩክሬን ከአሜሪካ በተላኩላት ሚሳኤሎች በሩሲያ ላይ ጥቃት እንድትፈጽም መፍቀዳቸው አነጋጋሪ ሆኗል ባይደን ኬቭ ለወራት ስታነሳው የነበረውን ከድንበሯ ውጪ በሩሲያ መሬት ውስጥ የአሜሪካን ሚሳኤሎች የመጠቀም ጥያቄ በወርሃ ጥር ወደ ውኃይታውስ ለቀው ከመውጣታቸው አስቀድም መሆኑ ደግሞ ነገሩን አነጋጋሪ አድርጎታል የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ እንዲህ አይነት ጉዳዮች በይፋ አይገለጹም ሚሳኤሎቹ ራሳቸው ይናገራሉ በማለት ከዋሽንግተን ፍቃድ ማግኘታቸውን በተዘዋዋሪ አረጋግጠዋል የባይደን አስተዳደር ከሞስኮው በሚነሱ ቅሬታዎችና ማሳሰቢያዎች ምክንያት አሜሪካ ለኩራን ላክቻቸው ረሽም ርቀት ሚሳኤሎች በሩሲያ ግዛት ውስጥ ጥቃት ለማድረስም እንዳይውሉ ሳይፈቅድ ቆይተዋል ፕሬዚዳንት ፑቲን ቲን ምዕራያኑ ሀገራት መሰል ውሳኔ ካሳለፉ የሲሚን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በዩክሬን ጦርነት በቀጥታ እንደተሳተፈ ይቆጠራል የኒክሌር ጦርነት ሊያስነሳም ይችላል በሚል በተደጋጋሚ ማስጠንቀቂያቸውን ዘገባ ያስታውሰናል አሶሽትር ፕረስ እንደዘገበው ከሆነ ደግሞ ዋሽንግተን ይህኑ በመፍራት ይመስላል የረዥም ርቀት ሚሳኤሎች ጥቅም ላይ እንዲውሉ የፈቀደችው ዩክሬን በነሀሴ ወር የሩሲያን ድንበር ጥሳ በገባችበት በኩርስ ክክል ተብሏል አሜሪካ እስከ 300 ኪሎ ሜትር ድረስ የሚጓዙ ሚሳኤሎች ሩሲያን ለማጥቃት እንዲውሉ የፈቀደችው ሞስኮ የሰሜን ኮሪያ ወታደሮችን በዩክሬን ጦርነት እንዲሳተፉ መፍቀዷን ተከትለው ነው ተብሏል የሩሲያና የሰሜን ኮሪያ ወታደሮች በወር ሃናሴ ወደ ሩሲያ ኩርስክ ክልል የገቡበትን የዩክሬን ወታደሮች ለማስወጣት በቅርብ ቀናት ውስጥም መጠነ ሰፊ ውጊያ እንደሚጀምሩ ኒውዮርክ ታይምስ በዘገባው አስታውሷል። ዩክሬን በኩርስክ ክልል ከ ሺ በላይ የሰሜን ኮሪያ ወታደሮች እንደሚገኙ አስተውቋም ዘገባው አስተውሰናል የፕሬዚዳንት ባይደን ውሳኔ ብሪታንያ ፈረንሳይ ለኬቭ ላኩት ስቶርም ሻዶ የተሰኘው ረጅም ርቀት ዘግዛጊ ሚሳኤል የሩሲያን ድንበር ተሻግሯል ጥቃት ለማድረስ እንዲውል ፍቃድ መስጠት እንዲችሉ የሚያደርግ ሰለሞን ተዘግቧል ይሁን እንጂ ለንደንም ሆነች ፓሪስ ለባይደን ውሳኔ እስካሁን የሰጡት ምላሽ የለም የጀርመኑ የጥናት ተቋም መረጃ እንደሚያሳየው ከሆነ አሜሪካ የሩሲያ ዩክሬን ጦርነት ከተጀመረ ወዲህ ለኬቭ ከ55 ቢሊዮን ዶላር በላይ ድጋፍ አድርጋለች ተመራጩ ፕሬዚዳንት ዶናልድ ትራምፕ በጥር ወር ወይዳው ሀይታው ሲዘልቁ ከሚያከናውኗቸው ቀዳሚ ጉዳዮች መካከል የዩክሬን ጦርነት ማስቆም እንደሆነም በተደጋጋሚ ሲገልጹና ሲናገሩ እየተስተዋለ ይገኛል ይህ በእንዲመልኩ መልኩ በቀጠለበት በዚህ ወቅት መንግስት ላይ ታዲያም ሩሲያም ይህን ጉዳይ ተከትሎ ምላሽ ሰጥታለች ምላሿም ነገሮች እንደተባለው አስፈሪና አስደንጋጭ ሆናሉ የሚል ሆኖ ተቀምጧል ይኸው የሩሲያ ማስጠንቀቂያ እንዲህ የሚል ሆኖ ተገኝቷል ሩሲያ በተለየ መልኩ ደግሞ የአሜሪካ ፕሬዚዳንት ጆ ባይደን ዩክሬን ከአሜሪካ የተሰጣት ረዥም ርቀት ተወንጫፊ ሚሳኤሎችን እንድትጠቀም መፍቀዳቸው ሌላ መዘዚያ መጣል ሲሉ የተናገሩት በዚህ ጉዳይ ላይ ምላሽ የሰጡት የሩሲያ ፕሬዚዳንት ቪላዲሚር ፑቲን ሞስኮ ተገቢ ምላሽ እንደምትሰጥ እወቁ ሲሉ አስጠንቅቋል ተገቢ ምላሽም የከፋ ሊሆን እንደሚችል ፕሬዚዳንቱ ጠቀስ አድርገው ያለፉ ሲሆን የሩሲያ ውጭ ጉዳይ ሚኒስትር ቃል አቀባይ ማርያ ዛራኮቫ ፕሬዚዳንት ፑቲን ከወራት በፊት የውጭ ኃይሎች ለዩክሬን ያቀረቧቸው ረዥም ርቀት ተም ዘግዛጊ ሚሳኤሎች ጥቅም ላይ እንዲውሉ ፈቃድ ሊሰጡ እንደሚችሉ እምነታቸውን ገልጸው ነበር አስታውሷል ኒውዮርክ ታይምስ በስም ያልጠቀሳቸው አሜሪካ ባለስልጣናትን ምንጭን አድርጎ በሰራው ዘገባ ፕሬዝዳንት ባይደን ዩክሬን በሚሳኤሎቿ የሩሲያን ግዛት እንድትመታ ፍቃድ መስጠታቸውን የሚገልጽ መረጃ መውጣቱን ተከትሎ ፕሬዝዳንት ፑቲን በጉዳዩ ላይ አስተያየት መስጠታቸውን ገልጿል ለዩክሬን ፍቃድ መስጠት ብቻ ሳይሆን ጥቃቱ ለመፈጸም የውጭ ኃይሎች ድጋፍ ካልታከለበት በስተቀር ዩክሬን በሩሲያ ላይ ጥቃት መሰንዘር እንደማትችል ተናግረዋል ቃል አቀባያ የፕሬዚዳንቱ ሰጡት ባሉት ምላሽም ትልቁ ጥያቄ ዩክሬን በተሰጣት መሳሪያዎች ሩሲያ እንድትመታ መፍቀዱ ሳይሆን የኔቶ አባል ሀገራት በዚህ ጦርነት ውስጥ በቀ እንዲሳተፉ ወይም እንዳይሳተፉ መሆኑን ገልጿል ፑቲን አክለው ውሳኔው ከተሰጠ ሞስኮ ተገቢ ምላሽ ተጣለች ሲሉም ተናግሯል ከዚህ ባሻገር ደግሞ ይህ ከመሆኑ ዋዜ ላይ ሩሲያ ዩክሬን ኃይል ማመንጫ ጣቢያዎችን መደብደባም ሆናል የዩክሬን ሩሲያ ጦርነት በይፋ ከተጀመረ ወዲህ ሩሲያ ከፍተኛ የተባለውን የአየር ድብደባ ነው በትላንትና ሁለት የዩክሬን አየር ኃይል ማመንጫዎችን ኢላማ አድርጋ የፈጸመችው በዚህ ሩሲያ 120 ሚሳኤሎችን እንዲሁም 90 አልፋ አውሮፕላኖችን መጠቀም በሁሉም የዩክሬን ገዛ ለሩሻ የጥቃት መፈጸሟን የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ አስታውቋል ፕሬዚዳንቱ ሞስኮ የሀገሪቱን የኃይል ማመንጫ መሠረተ ልማቶችን ኢላማ ማድረግ ጥቃቱን መፈጸሟን ገልጸው በዚህም ጥቂት የማይባሉ የዩክሬን አካባቢዎች ኤሌክትሪክ ኃይል መቋረጡን ይፋ አድርጓል በሌላ በኩል ደግሞ ዜለንስኪ የሀገራቸው አየር መከላከያ 140 የሚጠጉ ኢላማዎችን ማምከኑን ተናግሯል ሩሲያ በዩክሬን ግዛቶች በሰነዘረችው በዚህ ጥቃት በማይኮላቭ ግዛት ሁለት ሴቶች የተገደሉ ሲሆን መካከለኛ ዩክሬን ደግሞ ሁለት የባቡር መንገድ ሰራተኞች መገደላቸውን አስታውቃለች አስተውቃለች በዩክሬን የሚገኝ አንድ ከፍተኛ የኃይል ዘርፍ ኩባንያ የሩሲያ ጥቃት ከፍተኛ ውድመት ማስከተሉን ጠቁሟል ሲል የቢቢሲ ዘገባ አመላክቷል መካከለኛው ምስራቅን ርትመለከተውና እስራኤል ላይ ከሰሞኑ በተጠናከረ መልኩ እያረፈ ስለሚገኘው ዱላ እናነሳለን ይኸውም ጉዳይ ቱርክ የእስራኤል ፕሬዚዳንት አውሮፕላን በአየር ክልሏ እንዳያልፍ መከልከሏን ትብሏል ቱርክ የእስራኤሉ ፕሬዚዳንት አይሳቅ ሄርዘግን አውሮፕላን በአየር ክሏ ለማለፍ ያቀረበውን ጥያቄ ውርቅ ማድረጓን ተከትሎ እስራኤላውያን በተለያዩ የመልኩ ከፍተኛ የተባለ የተባለው ጥረት ውስጥ ወርቋል ፕሬዚዳንቱ በአዘርባጃን ባኩ ከተማ የተካሄደ ባለው በ29ኛው የተባበሩት መንግስታት ድርጅት የአየር ንብረት ለውጥ ጉባኤ ኮፕ 29 ላይ ለመሳተፍ በቱርክ አየር ክልል ለማለፍ ጥያቄ አቀርበው እንደነበር ዘገባ አስታውሷል ፕሬዚዳንቱ ባለፈው ቅዳሜ ወደ አዘርባጃን ሊያደርጉት የነበረው ጉዞ በደህንነት ስጋት ምክንያት መሰረዛቸውን የቲአርቲ ወርልድ ዘገባ ያመላከተ ሲሆን የአሁኑ ጥያቄ ደግሞ ውርቅ መሆኑን ተከትሎ ጉዞ ሳይሰረዝ እንዳልቀረ ተነግሯል እስራኤል በጋዛ መጠነ ሰፊ ጥቃት ከከፈተችበት ከሁለት ጊዜ ጀምሮ ለሁለቱ ሀገራት ግንኙነት ከጊዜያት ወደ ጊዜ እየሻከረ ምጣቱ ባለፈም ቱርክ በተደጋጋሚ ጠቅላይ ሚኒስትር ቤንያሚን የተናሁን አሸባሪ ስትል መጥራታቸው ይታወሳል የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን የተባበሩት መንግስታትና አለም አቀፍ ድርጅቶች ለፊልስጤማን ምግብ መዳኔትና ሌሎች አስፈላጊ ቁሳቁሶች በቂ ሁኔታ እንዲገባላቸው በእስራኤል ላይ ጫና እንዲያደርግ ተደጋጋሚ ጥሪ ሲያደርጉ እንደነበር ዘገባ የሚያስታወሰን ሲሆን ከጥቂት ቀናት በፊት ደግሞ ቱርክ ከእስራኤል ጋር ያላትን ዲፕሎማሲያዊ ሙሉ ለሙሉ ማቋረጧ የውጥረቱን መባባስ ዋነኛው ማሳያ ሆኖም እየተቀመጠ እና እየተገለጸ በሚገኝበት በዚህ ወቅት ላይ ነው ይህ ጉዳይ እንዲሰረዝ የሆነው ታዲያ ይህን ተከትሎ ነገሮች ከቀደመው ጊዜ በጥላቀ መልኩ ተባብሰው እና ተጠናክረው እንደቀጠሉ እየተነገረ ይገኛል ወደ ቤተሰቦቻችን ለዛሬ ያዝናቸው ትኩስ ወቅታዊ አለም አከፍ ጉዳዮች የተከታተላቸኋቸውን ይመስሉ ነበሩ ለቻናላችን አዲስ ከሆኑ ቻናሉን ሰብስክራብ ያደርጉ ቪዲዮ ላይክ ሼር ማድረግ ወዳጅ ቤተሰብ እንዲሆኑ ሀሳብ አስተያየት ካሉት ማሳ መስጫ ሳጥናችን እንዲያጋሩን በአክብሮት እየጠየቀን የዛሬውን በዚህ ቋጨን መልካም ቤታም በአዲሷ ፒያሳ አነጋጋሪ የሆነ መረጃ አግኝተናል ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስተር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ ያለምንም የዶላር ንክኪ በኢትዮጵያ ብር ብቻ በ10 ቀድመ ክፍያ ቀንጥ የሆኑ አፓርትመንቶች በዘመናዊ የሆነ ግንባታ ቴክኖሎጂ እየገነባ እንገኛለን ምቹና ቀላል በሆነ አከፋፈል ስርዓት ይህ ቀረሽ የማይባል ዘመናዊ መንደር ውስጥ ከስቱዲዮ እስከ ባለሶስት መኝታ ድረስ አማራጭ ማግኘት ይችላሉ በ30 ወራት የማስረከቢያ ጊዜ ድርጅታችን ቴምር ስቴት አቅርበዋል ስለ ንግዶም አያስቡ የንግድ መናሪያ በሆነችው ፒያሳ ላይ አድዋ 00 ፊል ለፊት ዩፕላስ 5 የንግድ ሱቅ ወይም ሞል እየገነባን እንገኛለን ከአስር ካሬ እስከ ሰላሳ ካሬ አማራጮች ያላቸው ሱቆች እርስን እየጠበቁ ነው ለተጨማሪ መረጃና ለሳይት ጉብኝት ከታች ባለው ስልክ ፈጥነው ይደውሉ ቴምር ርልስቴት።